ስሜ ብሬክስ ሀበሻው ይባላል። በሶሻል ሚዲያው የምታወቀውም በዚሁ ስሜ ነው፣ ብሬክስ ሀበሻው በሚል ነው። ተወልጄ ያደግኩት በትግራይ ክልል ራያ አላማጣ ውስጥ ነው። ተወልጄ እዛው ነው ያደግኩት። በመቀጠል ወደ ሳኡዲ የሄድኩበት ምክንያት እንደ ማንኛውም ሰው ከሰባት ዓመታት በፊት ነበር ወደ ሳኡዲ የሄድኩት። ወደ ሳኡዲ የሄድኩትም በባህር ነበር። በሰዓቱ ብዙም እንትን አልነበረኝም። ስለ ባህር መንገድ፣ ስለ ጉዞ ምንም የማውቀው ታሪክም አልነበረም። ኦልሬዲ ሰው ሳኡዲ ይሄዳል ሲባል በዛ ምክንያት ነበረ የሄድኩትና የባህር ጉዞ ቀላል ጉዞ አይደለም። እኔም ግንዛቤ ስላልነበረኝ ነው እንጂ በባህር የመሄዱ ፍላጎት በዚህ እድሜ ቢሆን ኖሮ በባህር የመሄድ ፍላጎት በፍጹም የለኝም። ምክንያቱ በዛን ሰዓት ግን ልጅነትም ነበር፣ ግንዛቤም አልነበረንም። ኦልሬዲ ሰው ሳኡዲ ይሄዳል ሲባል ዝም ብለን እንሄዳለን እንጂ ምንም የምናውቀው ተአምር አልነበርና ስደት በጣም ከባድ ነው፣ በጣም አስቸጋሪ ነው። በስደት ላይ ያሳለፍኩት ነገር በተለይ እኔ በጣም ከባድ ነገር ነው። ከዚህ በዛን ሰዓት ደግሞ ከዚህ እስከ ጅቡቲ ስትሄድ የእግር ጉዞ ወደ 15 ቀን ምናምን ነበረው። በጣም ስቃይ አለው። ውሃ ጥም አለ፣ ረሃብ አለ። ሰዎች መንገድ ላይ ሲሞቱ በአይን ይታያል። እና ስደት ቀላል ነገር አይደለም፣ በተለይ የሳኡዲ ጉዞ ማለት ነው። እና እጅግ በጣም ከባድ የሆነ ሰዓት ነበር። ብቻ ግን እግዚአብሔር የተመሰገነ ይሁን ሁሉንም ነገር አልፈን ግን የመን ደረስን። ባህር አልፈን ባህር ደግሞ ብዙ ሰዓታት ትጓዛለህ። በዛም እድል ያለው ነው እንጂ ከባህር የሚወጣው ባህር ላይ ሰምጦ መቅረትም አለ። እንዲያውም እኛ በወጣንበት ሰዓት እኛ ስንወጣ ሌላ ሁለተኛ ጀልባ ነበረች እና እሷ እዛ ሰምጣ ቀረች ምናምን ሲሉ እኛ ፈጣራችን እያመሰገን አለፍን ማለት ነው። ከዛ በኋላም የመን ደረስን። የመንም ደግሞ በጣም ስቃይ አለ። የመን ላይ ስትገባ ራሱ ገንዘብ ላክ ትባላለ፣ ትገረፋለ። እንደዚህ ጭንቅላታቸው ወደ ታች ዘቅዝቀው ራሱ እግራቸው ወደ ላይ ታስሮ በሰንሰለት ሲገረፉ በአይናቸው ያየናቸው ነበርና ስደት ከባድ ነው። መቼም የሰው ልጅ ዞሮ ዞሮ ወዶ አይደለም የሚሰደደው፣ ወይም ደልቶ ተመችቶት አይደለም የሚሰደደው። ነገር ግን ስንሰደድ ደግሞ ግንዛቤ፣ የስደት ግንዛቤ ኑሮን በህጋዊ መንገድ ስደትን ብንወጣ ደግሞ ይበልጥ አሪፍ ይሆናል። ለራሳችንም፣ ለቤተሰቦቻችንም፣ ለራሳችን ህይወትም፣ ለቤተሰቦቻችንም እንጠቅማለን ማለት ነው። እና እንግዲህ ሳኡዲ ስትገባ የመንን በዚህ የሚያበቃ አይደለም። ከየመን ጉዞ በኋላ የሳኡዲ ድንበር አለ። ሳኡዲ ድንበር ላይ ደግሞ የሳኡዲ ድንበር ጠባቂዎች ስላሉ ይሄ የህገ ወጥ መንገድ ስለሆነ በጣም ከባድ ነው። እዛም እድል ያለው ነው እንጂ ሳኡዲ የሚገባው ድንበር ላይ መያዝ አለ፣ ድንበር ላይ በጥይት መመታት አለ፣ የተለያዩ ችግሮች አሉና ድንበር እንዳለፍኩ እኔ በመዝርዓ የሚባል ስራ አለ፣ በአትክልት ሰራተኛ፣ አትክልት መትከል ምናምን ሰራተኝነት ነበር የተቀጠርኩት። በሰዓቱ የሳኡዲ 500 ሪያል ነበር የተቀጠርኩት ማለት ነው። በዚያን ጊዜ ቋንቋ ማንችልም ነበር። ብዙ ገጠመኞች አሉ፣ በጣም አስቸጋሪ የሆነ ገጠመኞችም አሉ። ከአረቦች ጋር እንደገባህ በቋንቋ አትግባባም፣ የሚያነጋግር የሚተረጉምልህ ሀበሻ አታገኝም። ብዙ ችግሮች አሉ። ብቻ ግን ይህን ሁሉ ነገር ተቋቁመን ከዛ ወደ ከፍተኛ ስራ አለበት ወደ ተባለ ቦታ ከፍተኛ ደሞዝ የሚገኝበት ወደዛ ሄድኩኝ ማለት ነው። አልባሓ የሚባል አካባቢ። አልባሓ እንግዲህ ጣይፍ ከሚባል ሀገር ከመድረሳችን በፊት የምትገኝ ቦታ ናት። ሳኡድ አረቢያ ውስጥ ሆኖ የእግር ጉዞ የእግር ተጉዤ ነው። የስምንት ሰዓት የዘጠኝ ሰዓታት መንገድ ተጉዤ ነው ሳቢያ ከምትባል ቦታ አልባሓ የምትባል ቦታ ለመድረስ አንድ ቀን ከምናምን ጨርሶኛልና እዛ ቦታ ደርሼ ደግሞ እዛም በፍየል እረኝነት በግመል መቼም ከዚህ ሀገር ስንሰደድ በህገ ወጥ መንገድ ከሆነ በቃ የተሰጠን ስራ ነው የምንሰራው። ምክንያቱ ስራ አትመርጥም። እዛ ከሄድክ ስራ የምትመርጥበት ነገር የለም። ልትሰራ ነው የምትሄደው። አትክልት በመትከል አትክልት እንደዚህ በመኮትኮት ምናምን ነገር፣ ግመል፣ ፍየል፣ የተለያየ በረሃ ላይ ትውላለህ። ሰሃራ የሆነ በረሃ ሀበሻ የማታገኝበት በረሃ ላይ ትውላለህ እና ብዙ ችግር አለው። ስደት ሲባል እንደዚህ ቀላል አይደለም። ሰው አንዳንድ ጊዜ እዛ ስደት የደላው ይመስላል፣ ግን እንደዛ አይደለም እውነታው። በጣም ከባድ የሆነ ቻሌንጅ ነው ያለውና ከዛ በኋላ ግን ሪያድ ወደምትባል የሳኡድ አረቢያ ዋና ከተማ ደግሞ ሄጄ እዛ ደግሞ በኮንስትራክሽን ስራም ስሰራ ነበር። በተለያዩ ስራዎች ተሰማርቼ እዛም ስሰራ ነበር።
ሪያድ ላይ ደግሞ ለአምስት ዓመታት ያህል በህገ ወጥነት ነው እዛ የኖርኩት። ወረቀት አልነበረኝም። በህገ ወጥ ሁኜ ነው ስኖር የነበርኩት። ህገ ወጥ ሆነ ስትኖር በጣም ከባድ ነው። እዛ ሀገር ላይ ህጋዊ ሆነ ስትኖር የሀገሪቱን ህግ አክብረህ መንቀሳቀስ ትችላለህ፣ ስራህንም በአግባቡ ትሰራለህ። ነገር ግን ህገ ወጥ ስትሆን ብዙ ስጋት አለ። አሁን ካሁን እያዛለሁ፣ አሁን ካሁን ሀገሬ እገባለሁ፣ ስራ አታገኝም። ህገ ወጥ ነህ ስትባል በቀላሉ ስራ አታገኝም። የሆነ ችግር እንኳን ቢገጥምብህ ህገ ወጥ ከሆንክ ማንም ዞር ብሎ አያይህም። እና ህጋዊ ስትሆን ግን በህጋዊ መንገድ ስለሆነ የምትሄደው ማንኛውም ነገር አንተም የተለያዩ ነገሮችን አትሰራም። የሆነ ችግር ቢደርስብህም ኤምባሲው ምኑም ሊከታተል ይችላል፣ አሰሪህም ስላለ ያን ያክል ከባድ ነገር አይሆንም። ህገ ወጥ ስትሆን ግን ማንም ዞር ብሎ አያይህም። ስንቶች በህገወጥ እየሰሩ እዛ መኪና ተገጭተው የሆነ ችግር አጋጥሟቸው ያለ ወንጀላቸው ወንጀል አላቸው ተብለው ታስረው ማንም ዞር ብሎ አያቸው፣ ምክንያቱ ህገ ወጥ ስለሆኑ ማለት ነው። ስደት ላይ ስትሆን በተለይ በህገ ወጥ መንገድ ስትሄድ ስደት ላይ ብዙ ነገሮችን ታያለህ። በዚሁ በሳውዲ አረቢያ ደግሞ ሀገሪቷ በሸሪዓ የምትመራ ሀገር እንደመሆኗ መጠን በተለይ ኢትዮጵያውያን በጣም ብዙ ችግር ይገጥመናል እዛ ሀገር ላይ። በተለይ ሴት እህቶቻችን በአሰሪዎቻቸው ተጥለው መንገድ ላይ የሚወድቃሉ። የተለያየ ችግር ደርሶባቸው በራሳችን ዜጎችም ይሁን በደላላዎችም ይሁን በምንም ችግር ገጥሟቸው መስመር ላይ ዝም ብለው የሚጣሉ እህቶቻችን ብዙ ናቸው። ስፍር ቁጥር የላቸውም። እንደዚሁ ከየቤቱ ደግሞ ከአሰሪዎቻቸው ደግሞ ጠፍተው ለመሄድ በኮንትራት እየሰሩ ቤቱ አልመቻች ብሎላቸው እንዳሰቡ ሳይሆን ሲቀር ነገሩን ከብዷቸው ወጥተው ለመሄድ ሲሞክሩ ብዙ የተለያዩ ችግሮች ይደርሳቸዋል። ሌላው በተጨማሪ ደግሞ እዛው ታመው ራሱ የሚጠይቃቸው ሰው የለም፣ የሚጎበኛቸው ሰው የለም፣ ሕክምና የሚወስዳቸው የለም። እና ይህን ችግር ደግሞ ስታይ በተለይ ሶሻል ሚዲያ ላይ ስትሆን ደግሞ አንዳንድ መልእክቶች ይላካል በውስጥ። እነዚህ ነገሮች ስታይ ደግሞ ለምን ወደዚህ ስራ ገብቻ አልሰራውም? ምን ችግር አለው? እህቶቼ እንደዚህ በስደት ላይ እየተሰቃዩ ችግራቸውን የሚፈታበት ነገር ባመቻች ምን ችግር አለው? ሰው ነኝ፣ ይህንን ነገር ለመስራት ምን የሚያዳግተኝ ነገር አለ በሚለው ነው የገባሁት። አንደኛው ደግሞ ስደት ላይ እኔም ካሳለፍኩት አስቸጋሪ ነገሮችን እኔ ያን ጊዜ የተለያዩ ችግሮች ሲገጥሙኝ ማንም አይጠይቀኝም፣ ማንም የት ነህ ብሎ የሚጠይቅህም የለም። እና ይህን ነገር ስታይ የግድ አንደኛ ይህ የሰብአዊነት ስራ ነው፣ ሁለተኛ ደግሞ ኢትዮጵያዊነት ግዴታችን ነው፣ የዜግነት ግዴታችን ነው። በተለይ በስደቱ ዓለም ቤተሰብ የለም፣ እህት ወንድም፣ እናት አባት የሚባል ነገር የለም። እና ሁሉም ስደት ላይ ነው የሚኖረው። ስደት ላይ ስትኖር ደግሞ መደጋገፍ፣ እርስ በርስ መተያየት ግድ ስለሆነ ይህንን ነገር የገባሁት ያው በእንደዚህ ነው። በቃ የተለያዩ ችግር ገጥሟቸው አደባባይ ላይ ወድቀው ስታይ፣ ታመው እቤት ውስጥ ያለማንም ጥያቄ ሲሰቃዩ ስታይ፣ በቃ ሄጄ ለምን አልጠይቃቸውም? ለምን ወደ ሶሻል ሚዲያ ውስጥ አላወጣቸውም? ለምን የተስተካከለ ነገር እንዲያገኙ አላደርግም በሚለው ነው ተገፋፍቼ ራሴን በራሴ ነው እንደዚህ የገባሁትና ከዚሁም አልፎ ደግሞ ብዙ በዛ በሳውዲ አረቢያ ብዙ መልካም ስራ የሚሰሩ ሰዎች ነበሩን፣ አቶ ነቢዩ ሲራክ ማለት ነው። እንደዛ ነገር ስታይ ደግሞ በጣም ያበረታታል፣ ይበልጥ ይህንን ስራ እንድትሰራ ይገፋፋል። እና በዚህ ምክንያት ነበረ ወደዚህ የሂውማኒስት ስራ የገባሁት። ከአንድ ዓመት አካባቢ ይሆናል። ከአንድ ዓመት በፊት አሁን ኦልሬዲ እኔ የምሰራው በሶሻል ሚዲያ ነው። ማንኛውም ችግር ገጥሞታል የተባለ ሰው ቢላክልኝ በውስጥ መስመር ያ ነገር አወጣዋለሁ። ግን በአካል ሂጄ እንደዚሁ እዛው ሳውዲ አረቢያ ላይ ሪያድ ላይ እናት ፋጡማ የሚባሉ አንድ ትልቅ ሴት ነበሩና እሳቸው ማንም ሰው የላቸውም፣ ብቻቸው ነው የሚኖሩት፣ ክላስ ላይ ማለት ነው። እዛ ቦታ ላይ በጣም በህመም እየተሰቃዩ ማንም ጠያቂ የላቸውም፣ ዞር ብሎ የሚያያቸው ሰው የለምና የእኚህ እናት ምስል ይላክልኛል ማለት ነው። ከተላከልኝ በኋላም ሁኔታቸውን ለማጣራት እዛ ቦታ ድረስ ሄድኩኝ። በጣም እጅግ ልብ በሚሰብር መልኩ ነው ያገኘኋቸው። ማንም ሰው የላቸውም፣ ቤት ራሳቸው መንቀሳቀስ አይችሉም፣ አይነ ስውር ናቸው። በዛ ላይ ደግሞ በስኳር በሽታ የተነሳ አይናቸው ሁሉ ማየት ተስኗቸው በቃ የሚያንቀሳቅሳቸው ሰው የለም። እዛ አካባቢ ያሉ ጎረቤቶች፣ ሌሎች ዜጎችም ሄደው ያዩቸዋል፣ ምግብ ይሰጧቸዋል ምናምን። ይህን ነገር ሳይ እዛ ቦታው ላይ ሄጄ በጣም ነው በቃ ውስጤ ነው የተጎዳው። እና ከባለቤቴ ጋር ሄጄ እዛ ቦታ ድረስ ወደ ሶሻል ሚዲያውን በማውጣት እርዳታ እንዲያገኙ
እኛም እዛ ሄደን በየጊዜው ያየናቸው ከዛም በመቀጠል ደግሞ ህክምና ድረስ በመውሰድ የሚያስፈልጋቸውን ነገር በማድረግ በዚሁ ነው የመጀመሪያው በአካል ሄጄ ያገኘኋቸው እናት እኚህ ነበሩ። ከዛ በኋላ የተለያዩ ህቶቻችን እንደዚህ መስመር ላይ ተጥለው ራሱ ታገኛቸዋለ እዛ ያለበት ቦታ ድረስ ሀበሻ ያገኛቸዋል ወደ ቤት ይወስዳቸዋል እነዛ ሴቶች ማለት ነው። እዛ ቦታ ድረስ በመሄድ ቤተሰቦቻቸውን በማፈላለግ የተለያየ ስነ ልቦና ተጽዕኖ ደርሶባቸው ችግር ውስጥ ሆነው ስታይ ራሳቸውን በማያውቁበት ሁኔታ ቤተሰቦቻቸው የቤተሰቦቻቸው ስም በማያስታውሱበት ሁኔታ ስታይ ደግሞ ይበልጥ ያሳምማልና ከዛም አልፎ ደግሞ ስደት ላይ መሆኑ እጅግ በጣም ልብ ይሰብራል። እንደዚሁም አንዲት እህት የስነ ልቦና ተጽዕኖ ደርሶባት መስመር ላይ ተጥላ ማን እንደጣላት አይታወቅም ሀበሻዎች አግኝተዋት መስመር ላይ ወደ ቤታቸው ወስደው ይደውሉልኛል። በደወሉኝ ሰዓት ደግሞ እዛ ቦታ ድረስ በመሄድ በአንድ ቀን ውስጥ ቤተሰቦቿ እንዲገኙ ተደረገ ማለት ነው። ቤተሰቦቿ ከተገኙ ወደ ሀገሯ የምትገባበት ሁኔታ ከኤምባሲው ጋር በመነጋገር ቤተሰቦቿን አግኝታ ወደ ሀገሯ ተሸኘች ማለት ነው። ማን ትባላለች እናት? አዎ ስምሽ ስሟ ማን ነው እናት? አይዞሽ አስተውሽ የኔ ሲክሬ ለቀደምት ስባል ተባን እንደሞ ይቆረቆ። እሺ ስልክ ቁጥርሽ አለሽ? ስልክ ቁጥር ሳለሽ የቤተሰብ ስልክ ቁጥር የሀገር ቤት ሞባይል ላይ ስልክ ቁጥር አለሽ? ሞባይል ሽት አለ? ይሄም ግዴ ምንድነው? በቃ ቁጥር ማጥፋት። ስለ እናት ስትሉ፣ ስለ እናታችሁ ስትሉ፣ ስለ ወላጅ ስትሉ፣ ስለ ወላድ አንጀት ስትሉ ማለት ነው። እቺን እናታችን እንደዚህ ያያያችሁ፣ እግሯ እንደዚህ ሆኖ ያያያችሁ፣ መቼም በዚህች እናት የሚጨክን ሰው ይኖራል ብዬ አላስብም። እኔ ራሱ ተደውለልኝ ነው እንደዚህ እናት አለች እንደዚህ አይነት ቦታ ላይ የሚያነሳት መንቀሳቀስም አትችል ካልጋ እንኳን አንስቶ ሽንት ቤት የሚወስዳት ሻወር የሚያስወስዳት ምግብ እንትን የሚላት ሰው ማንም ሰው የሌላት ማንም አጠገቧ የሌለ ሴት ብቸኛ ሴት እየተሰቃየች ናት ብለው ነገሩ። እና እስኪ እኔም በአካል ሄጄ እስኪ ልያት ምንድነው የሆነው ነገር። እችን እናትማ እንደዚሁ ዝም ብዬ በስልክ ሰምቼ ዝም ማለት አልችልም፣ ወይም ደግሞ ፎቶዋን ብቻ ላኩልኝ ብዬ ዝም ማለት አልችልም። በአካል ሄጄ ማየት አለብኝ ብዬ እዚህ ቦታ ላይ ድረስ በመገኘት ይህንን ነገር እያሳየኋችሁ ነው። እንግዲህ እናት ፋጡማ በሰዓት ወደ ሶሻል ሚዲያ እንዳቀረብኳቸው የተለያዩ ኢትዮጵያውያን በዛ ሀገር ላይ የሚኖሩ ቦታው ድረስ በመሄድ የጎበኟቸውም አሉ። በገንዘብም የገንዘቡ መጠን ባላቀውም ብቻ ግን ወደ 200 ምናምን ሺ የሚሆን በግምት በብር ማለት ነው ተዋጥቶላቸው ያ ገንዘብ 23 ሺ ምናምን ሪያል ይመስለኛል 23 ሺ ሳውዲ ሪያል ተሰባስበላቸው። ይሄንን የተሰበሰበላቸው ገንዘብ ደግሞ በአንድ ወር ውስጥ ነበር ያ ገንዘብ ተሰብስቦላቸው አስረክበን እንደዚሁ በኢትዮጵያም በዛ ሀገር ላይ መርዳት የማይችል ደግሞ ወደ ኢትዮጵያ እየላኩ ወደ ልጃቸው ማለት ነው በዛ መልኩ ገንዘብ ተሰበሰበላቸው። እኛም በየሳምንቱ እየሄድን ከባለቤቴ ጋር እዛ ስንጎበኛቸው አብረን ስንውል የሰው ልጅ በገንዘብ ብቻ ሳይሆን ቦታው ድረስ በመሄድም አብረን ጊዜ ስናሳልፍ ለእርሳቸው ትልቅ ደስታ ነበር። በረካ ሆኚ ሽተች ኢንሻአላህ ኑራችሁን አላህ ያሳምረው አፍያችሁን አላህ ይስጣችሁ ወሩ ኢንሻአላህ ኢንሻአላህ ያረብ ናይስ ማች። ከዛ በተጨማሪ እንግዲህ በዚሁ በቅርብ ጊዜ ደግሞ እሱም ወደ 9 ወር ምናምን ይሆናል አንዲት እህታችን በዛው በሳውዲ አረቢያ ሪያድ መላይ ማለት ነው በሀበሻዎች ታግታ የሳውዲ 10 ሺህ ሪያል ካልከፈልሽ ተብላ ቤት ውስጥ ታግታለች ማለት ነው። ከዛ ከቤት ውስጥ ከወጣች በኋላ 10 ሺህ ሪያል አስከፍለው የራሳችን ዜጎች ናቸው እንደዚህ የሚያደርጉት ከታገተች በኋላ ያ 10000 ብር ከተቀበሉ 10000 ሪያል የሳውዲ ሪያል ከተቀበሉ በኋላ እቺ ልጅ አውጥተው ይጥሏታል ማለት ነው። ከዚህ በኋላ ይሄንን መረጃ ይደርሰኛል። ይሄንን መረጃ እንደደረሰኝም ኤምባሲው ድረስ በመሄድ የዚችን እህታችን ችግር በማስረዳት
እንዲሁም ደግሞ ዛሬ ይሄንን ነገር ደርሷል ነገ ከነገ ወዲያም በሌሎች እህቶቻችን ላይ የሚደርስ ችግር ስለሆነ ኤምባሲው በሱቅበት ኩረት እንዲሰራበት ይሄንን ነገር ለሌላ ዜጋ ብቻ ሳይሆን ከራሳችን ዜጎችን በዛው በስደት ላይ እህቶቻችን በማገት ገንዘብ የሚቀበሉ ብዙ ሰዎች ስላሉ ኤምባሲው ከሀገሪቱ ህግ አስከባሪዎች ጋር ግንኙነት ፈጥሮ እንዲህንን ነገር በጥብቅ እንዲከታተለው የዜጎቻችን ደህንነት በደንብ እንዲመለከተው በማድረግ አንዲት እህታችንም እንደዚሁ እዛው ኤምባሲው ድረስ በመውሰድ ክትትል እየተደረገላት ነበር። በመጨረሻም ያው ይሄንን እየተደረገ እንዳለ ጥሩ ሁኔታ ላይ እንደደረሰች ማናግራይ ነበር። ከዛ በኋላም ነው ወደ ሀገር ቤት የገባሁት ማለት ነው። አቶ ነብዩ ስራቂ እንግዲህ በሳውዲ አረቢያ የብዙ እህቶቻችን ችግር ደከመኝ ሰለቸኝ ሳይል እስከዚህም ሰዓት ቢሆን ማለት ነው ብዙ ነገር ሰርቷል ለኢትዮጵያውያን ማለት ነው። በዋንኛነት በሳውዲ አረቢያ ለዜጎቻችን ከዜጎቻችን ጎን በመቆም ለኢትዮጵያውያን ብዙ ነገር አድርጓል፣ ብዙ መስዋዕት ከፍሏል። ይሄ ነገር ለኔ በጣም ትልቅ እንትን ነበር፣ ትልቅ ትምህርትም ነበር። አተ ነብዩ ይሄንን ነገር ሲያደርግ እኔ ራሱ በጣም እደሰት ነበርና በዚህም ነው የተነሳሳው። እንዲያው መጀመሪያው የሱ የአተ ነብዩ መልካም ስራዎችም እያየን ነበር። ይሄም ራሱ ትልቅ ብርታት ነው። አተ ነብዩ ይሄንን ካደረገ ሌላም ሰው ተነስተው ይሄንን መልካም ከሰራ እኔም እኮ እንደዚህ ባደርግ በስደት ላይ ያሉ ችግር እየገጠማቸው ያሉ ወገኖቻችንን ችግር መፍታት ይቻላል። በአንድ ላይ ሆነን ከተነሳን ለዜጎቻችን መፍትሄ የማንፈጥርበት ሁኔታ የለም። አንድ ስንሆን ችግሮቻችንን እንፈታቸዋለን በማለት ብዙ ብርታት ሰጥቶኛል። እና አተ ነብዩም ለብዙ እህት ወንድሞቻችን ችግር ከጎናቸው በመሆን ብዙ ችግሮችን እየፈታ ነበር እስካሁን ሰዓት ድረስ ማለት ነው። በዚሁ አጋጣሚ አተ ነብዩንም እጅግ በጣም ከልብ እናመሰግናለን። እንግዲህ እኛ ኢትዮጵያውያን መልካሞች ነን፣ ውስጣችን በጣም ንጹህ ነው። ኢትዮጵያዊነት ከምንም በላይ ያስደስታል። ኢትዮጵያዊ ስለሆንኩም በጣም ትልቅ ደስታ ነው የሚሰማኝ። አንድ ችግር አንድ ሰው ተቸግሮ ወደ ሶሻል ሚዲያውን ስታወጣ ህብረተሰቡ በጣም አዝኖ ውስጡን እንትን ብሎ ቶሎ ይረዳል። እና እኔ ደግሞ እንደዚህ አይነት የሰብአዊነት ስራ መስራት ከጀመርኩ በኋላ ቀን ከቀን የተቸገሩ ሰዎች እንደዚህ በሶሻል ሚዲያ ሳወጣ ተመልካቹም እየጨመረ ነው የሚሄደው። በመጀመሪያ በፌስቡክ ነበር እንትን ምለው እንደዚህ የተቸገሩ ሰዎችን በፌስቡክ ብቻ ነበር ማወጣው። ከዚህ በተጨማሪ ግን የዩቲዩብ ቻናል ከፈትኩ እግረ መንገዱ ማለት ነው። በአንድ አመት ውስጥ ወደ 180 ምናምን ሺህ ተመልካች አፈራው ማለት ነው። በዛም ይሄን ደግሞ ጠቅሞናል። እንደዚህ ለተቸገሩ ሰዎችን ወደ ሶሻል ሚዲያውን ለማውጣትና እርዳታ እንዲያገኙ ትልቅ ተጽዕኖም ይፈጥርልናል ማለት ነው። ከምንም በላይ ደግሞ ሶሻል ሚዲያ ተጽዕኖ ይፈጥራል። በተለይ ሶሻል ሚዲያውን ለመልካም ነገር ከተጠቀምነው ለእንደዚህ አይነት ጥሩ ነገር ብንጠቀመው ሶሻል ሚዲያ ተጽዕኖ ስለሚፈጥር ተመልካቹም እየጨመረ ይሄዳል። የሚረዱ ሰዎችም እየበዙ ቢሄዱ ቁጥር ህብረተሰቡም ደስ እያለው ይረዳል ማለት ነው። እንግዲህ ወደ ሀገር ቤት የገባሁት 6 ወር አካባቢ ሆነኛል። እግዚአብሔር ፈቅዶት ነው ከ7-8 ዓመት ቆይታ በኋላ ነው ወደ ሀገር የገባሁት ማለት ነው። ሀገር ቤት ከገባሁም ይህንን ነገር አልተውኩትም። እንዲያውም ይበልጥ ፈጣሪ ወደ ሀገሬ እንድገባ ያደረገኝ እንዲያውም ለምክንያት ነው ብዬ ነው የማስበው። ምክንያቱ በዚሁ ኢትዮጵያ ላይ ከገባሁ በኋላ ደግሞ ይበልጥ በጣም ሰው የማያውቃቸው ሚዲያ የማያውቃቸው በተለያዩ በከተማም በገጠርም ስቃይ ውስጥ አስቸጋሪ ሁኔታ ውስጥ የሚገኝ ማህበረሰባችን አለ። በየቦታው ስትሄድ በጣም ብዙ ነገር ነው የምታየው። እንግዲህ ሀገራችን በጣም ብዙ የተቸገሩ ሰዎች አሉ። ነገር ግን አብዛኛው ጊዜ ሶሻል ሚዲያዎቻችንም በከተማው ውስጥ ላይ ነው የሚሰሩት፣ አብዛኛው ጊዜ ማለት ነው። እኔ ግን እንደ አጋጣሚ የገጠር ልጅም ስለሆንኩ የተወለድኩትም ገጠር ውስጥ ስለሆነ ያደግኩትም እዛ ስለሆነ በገጠሩ ማህበረሰብ ላይ ያለው የተቸገረው ስቃይ ውስጥ የሚገኘው የታመመው አይዞህ ባይ ያጣው ማህበረሰብን እዛ ቦታ ድረስ ሄጄ ለማየትም ምንም የሚያግተኝ ነገር የለም እና ደስ ብሎኝ ነው እንዲያውም እዛ ቦታ ላይ የሚሄደው። ይበልጥ ደግሞ ሀገር ቤት ከገባሁም ደስ ብሎኝ ነው እየሰራው ያለሁት ይህንን ስራ። ምክንያቱ ይህንን ስራ ስትሰራ በእኛ ምክንያት የተቸገሩ ሰዎች ወይም ስቃይ ውስጥ ያሉ ሰዎች ሲደሰቱ ማየት በጣም ስለሚያስደስት ከዛ ከሳውዲ እንደገባሁ ሀገር ቤትም ደስ ብሎኝ ስራውን እየሰራሁት ነው ማለት ነው።
አንድ በገጠር ውስጥ የሚኖር መሐመድ ሰዒድ የሚባል እጅግ በጣም የሚያሳዝን ለ20 አመታት ሙሉ እጁና እግሩን በሰንሰለት ታስሮ ሲኖር የነበረ ልጅ እንደምሳሌ መውሰድ እንችላለን። ራያ አላማጣ አካባቢ ነው። ይሄንን ልጅ ለ20 አመታት ሙሉ እጁና እግሩ በሰንሰለት ታስሮ ሲሰቃይ ነበር። እዛ ቦታ ሄጄ ወደ ሶሻል ሚዲያውን በማውጣት በሰዎቹ እናቶቹም እናቱም ደካማ ናት፣ እህቱም በጣም በአስቸጋሪ ሁኔታ ላይ የሚገኙ ማህበረሰቦች ናቸውና እናቱም ያሉበት የኑሮ ደረጃ እጅግ በጣም የሚያሳዝን ነው። እኔም እዚህ የመጣሁት በጣም ገጠራማ ቦታ ነው። እንደምታዩት ምንም እንትን የለም። እናቱም የምትኖረው እዚች ደሳሳ ጎጆ ነው። በጣም የሚያሳዝን ለመኖር ራሱ የማይመች በጣም ከባድ ሁኔታ ነው እና እስኪ ከዛም በኋላ ይህንን ወንድማችን ወደ ሶሻል ሚዲያውን በማውጣት እርዳታ እንዲያገኝ ተደረገ። ነገር ግን ልጁ ተፈቶ ከታሰረበት ተፈቶ ነፃነት አግኝቶ በ20 ቀናት ውስጥ መናገር ሲጀምር፣ እንደዚህ ፈገግ ብሎ መሳቅ ሲጀምር ከ20 ዓመታት በኋላ ይህንን ነገር ስታይ ይበልጥ በጣም ትደሰታለህ። ምክንያቱም ሰዎች በእኛ ምክንያት እንደዚህ ስቀው ተደስተው ስታይ የበለጠ ስራውን እንድትሰራ ይገፋፋል። መሐመድ ሰዒድ ነው። ከነ መሐመድ ሰዒድ ጋር ያለ ነው። መሐመድ ሰዒድ ሰላም ስለኒ። ይኸው በጣም በሚገርም ሁኔታ እንግዲህ ሰላም ሁሉ እያለ ነው። ሁሉም ነገር በጣም ደስ ይላል። ይኸው እየሳቀ የሚገርማችሁ ነገር እኔ በጣም ነው ደስ ያለኝ። እውነቴን ነው የምላችሁ። ከዚሁም በተጨማሪ ከ7 ዓመታቸው ጀምሮ ፓራላይዝ የሆኑ ልጆች ደግሞ ነበሩ። እሱም በራያ አላማጣ አካባቢ ነው ይሄኛውም። እነዚህ ልጆች 2 ልጆች ናቸው፣ ታናሽና ታላቅ ናቸው። እድሜያቸው አንዱ 18 አንዱ ደግሞ 15 ነው። ነገር ግን ይህን በሽታ የጀመራቸው ከ7 ዓመታቸው ጀምሮ ነበር። ሰውነታቸው ሙሉ ፓራላይዝ ነው። አባትና እናቶቻቸው ንብረታቸውን ሙሉ ሸጠው የነበራቸው እርሻ ምናምን ሁሉ ሸጠው ልጆቻቸውን ለማሳከም ያልሞከሩት ነገር የለም። ብዙ የተቸገሩ ሰዎችን እስከ ዛሬ አቅርቤ ያለው እንደነዚህ አይነት ልጆች ግን አላየሁም። እጅግ በጣም አንጀት ይበላሉ፣ እጅግ በጣም አንጀት ይሰብራሉ። እናታቸውም እንደምታዩት እነዚህ የታመሙ ልጆቿን ይዛ ነው እየተንከራተተች ያለችው ማለት ነው። ነገር ግን ልጆቹ ፓራላይዝ ስለሆኑ እንደዚሁ በቀላሉ ማሳከም አልቻሉም ነበር ወላጆቻቸውና ይህንንም በደረሰኝ መረጃ መሰረት ቦታው ድረስ ተገኝቼ ወደ ሶሻል ሚዲያውን በማውጣት በ20 ቀናት ውስጥ ወደ 300 ምናምን ሺ እንዲያገኙ ተደረገ ማለት ነው እርዳታው። እንግዲህ ያለንበት ጊዜ ደግሞ እጅግ በጣም አስቸጋሪ እንደመሆኑ መጠን እንደ ልባቸው ተንቀሳቅሰው ትልቅ ሆስፒታል ወስደው ልጆቻቸውን ለማሳከም ባይችሉ ምናልባት ፈጣሪ ይህንን በሽታ ከምድረ ገጽ ካጠፋልን ግን እኔም ራሴ ሆኜ ወደ ትልቅ ሆስፒታል የአጥንት ስፔሻላይዝድ የሆነ ሆስፒታል ካለ ጠይቀን ወደዛ ቦታ ለመውሰድ እያሰብን ነው ማለት ነው። እጅግ በጣም በጣም ከልብ ነው የምናመሰግነው። ዘር፣ ቀለም ምንም ምንም ሳትለዩ ሰብአዊነት ብቻ ተሰምቷችሁ በ10 ቀናት ውስጥ ይህን ገንዘብ በመርዳታችሁ እጅግ በጣም ተደስቻለሁ። ውለታውን ፈጣሪ ክፈላችሁ። እጅግ በጣም በጣም ከልብ ነው የምናመሰግነው። ከዛም በተጨማሪ ብዙ ነገሮች አሉ። እንዲሁም በዋጃ በራያ ውስጥ ሆኖ ይሄም ዋጃ የምትባል ትንሽዬ ከተማ ላይም እናት ኸይርያ የምትባል አንዲት እህት የምትኖረው እዛ ዋጃ ላይ ነው። ልጆቿ የአንድ ዓመትና የሁለት ዓመት ልጆች እያሉ ነበር ከልጆቿ ጋር የተለያየችው። የተለያየችበት ምክንያት ደግሞ መጀመሪያ ሲኖሩበት የነበረው አፋር ክልል ነው። ከአፋር ክልል ትዳር ይዛ ነበር የምትኖረው። ነገር ግን በእሷና በባለቤቷ በተፈጠረ አለመግባባት ልጆቿ የአንድ ዓመትና የሁለት ዓመት እያሉ ነበር የተለያዩት ማለት ነው። ከዛም በኋላ ከአፋር ክልል ወደ ዋጃ ትመጣለች ማለት ነው። እዛ በመጣችበት ሰዓት ደግሞ ሰውነቷ ፓራላይዝ ሆኖ ትታመማለች ማለት ነው። እንደታመመች ግን ልጆቿ የት እንዳሉ አታውቅም ነበር። ልጆቿም ስለእናታቸው የተነገራቸው ነገር እናታቸው በሕይወት እንደሌለች ነው የሚያውቁት። እዛ ቦታ ደግሞ አንዲት ሳውዲ ላይ የምትኖር እህታችን ወንድሜ ብሬክስ እችን እናት በራያ ውስጥ ዋጃ የሚባል ከተማ ትገኛለች፣ ለሌሎች ሰዎች እንደምታደርገው እገዛ ሁሉ እስኪ እባክህ እንደው ሄደህ እዛ ቦታ ላይ እያትና ወደ ሶሻል ሚዲያውን በማውጣት እርዳታ እንድታገኝ ተባበራት፣ አስቸጋሪ ሁኔታ ላይ ነው ያለችው
ህመሙ እንዳይበቃት ማንንም ያነሳት የሚደግፋ ሰው እንኳን የለም እዛ ላይ ሆና እናም ብላ ነገረችኝ። እኔም እዛ ቦታ ድረስ በመሄድ ያለችበትን ሁኔታ ይውት እጅግ በጣም ተሳዝናለች፣ እጅግ በጣም ልብ ተሰብራለች። መታመሟ ብቻ ሳይሆን እዛ ቦታ ላይ ሆኛ ሰውነቷ ሙሉ ፓራላይዝ ስለሆነ መንቀሳቀስ አትችልም፣ ከክላስ መውጣት አትችልም። ታላቋል አሉ እርሳቸውም በእድሜ የገፉ ስለሆኑ እዛ ውስጥ ሆነው ነው እንትን የሚያግዟት ማለት ነው። ወደ ሶሻል ሚዲያው እንዳወጣዋት በሳምንት ውስጥ ወደ 70,000 ምናም ተሰበሰበላት። ገንዘቡ ብቻ ሳይሆን ያስደሰተን ዋናው ነገር በሁለት ቀናት ውስጥ ለ21 ለ22 ዓመታት አካባቢ የተለያዩ እናትና ልጆችን የልጆቿ ፍንጭ ተገኘ ማለት ነው በሁለት ቀናት ውስጥ። ይሄ ሆነው እንግዲህ ከ22 ዓመታት በኋላ ነው በአምስተኛው ቀን አካባቢ ልጆቿ ተገኙ ማለት ነው። በዚህም ብዙ ኢትዮጵያውያን ተደስተውበት እጅግ በጣም የሚያስደስት ነገር ሆኖ አገኘ ነው። በሰባተኛ ቀን ሆኖ ምናምን ደግሞ እናትና ልጅ ከ22 ዓመታት በኋላ በአካል ተገናኙ ማለት ነው። ያው ለመጀመሪያ ጊዜ እንደገና እንደተወለድክ ነው እንዳልከውና ደስ ብሎኛል። ስለናቴ ያው የተጠበ ማለት ያው ትክክለኛ መረጃ አልነበረንም። ያው አንዳንዴ ያው እነሱ ካለማወቃቸው ያው እኛም ምንም ዳር ልንረጋግጥ አስተላልቻል። በቃ ያው መለበለ ብቻ ውስብስብ ጉዳይ ነበር። ልክ እኛ ስናስብ ነበረው እንደሞተችው ነው። በቃ በህይወት እንደሌለችው አድርገን ነበር የምናስበው እስካሁን ማለት ነው። አሁን ከዛ በኋላ ልጆች እናታቸውን ይዘው ወደ መቀለ አይደር ሆስፒታል ወሰዷት። አሁን እናትና ልጅ ተገናኝተው እናትም ህክምናዋ እዛ ላይ እየተከታተለች ትገኛለች ማለት ነው። እንግዲህ ኢትዮጵያ ውስጥ ገብቼ የሰራዋቸው ስራዎች እነዚህ ብቻ አይደሉም፣ ብዙ ናቸው፣ ተዘርዝረው የሚጨረሱ አይደሉም። እስራኤል መስራት የምፈልገው በተለያዩ የኢትዮጵያ ክፍሎች ውስጥ የሚገኙ በተለይ በገጠሩ ማህበረሰብ ሰውና ሚዲያ የማያውቃቸውን ወገኖቻችን ለማገልገል ነው እና እስከዛሬ እኔ በተወለድኩበትና ባደግኩበት በራያ አላማጣ አካባቢ ነው ይህንን ስራ ስራ የነበርኩት። ምክንያቱ አንደኛ ከዚሁ ከበሽታው ጋር የተያዘ ከኮሮና ጋር የተያዘ እንደ ልብ ተንቀሳቅሰን ሰዎችን ማየት አልቻልንም። ሌላኛው ችግር ደግሞ የትራንስፖርት ችግር ነው። እንደሚታወቀው እንግዲህ የግሌ መኪና ስላልነበረኝ የተለያዩ የኢትዮጵያ ክፍል ውስጥ ሄጄ የተቸገሩና ስቃይ ውስጥ የሚገኙ ሰዎችን ለማየት አልቻልኩም ነበር። ውስጤ ላይ ያለው ፍላጎት ግን በኢትዮጵያ በተለያዩ የኢትዮጵያ ክፍሎች ውስጥ በየገጠራማው ቦታ የሚገኙ ሰዎች እንደዚሁ እየዞሩ ማየት ነው እና በተለይ በሶሻል ሚዲያው በሚደርሱኝ መረጃዎች፣ በውስጥ የሚላኩልኝ መረጃዎች አሉ፣ በሜሴንጀር በዋትሳፕ በተለያየ ነገር የሚላክልኝ መልእክት ስላለ አሁን ግን ከአሁን በኋላ እንግዲህ ራሴን እየጠበቅኩ እጅግ በጣም ያለንበት ሁኔታ በጣም አስቸጋሪና አስከፊ ቢሆንም በተቻለው መጠን ግን በዚሁ በበሽታው ምክንያት ብዙ ሰዎች የሚረዳቸው አጥተው እየተንከራተቱ ያሉ ሰዎች ስላሉ ከአሁን በኋላም በየቦታው እየሄድኩ የምጎበኛቸው የሆነ ወደ ሶሻል ሚዲያው እያወጣው እርዳታ እንዲያገኙ የምችለውን ሁሉ አደርጋለሁ። በቅርቡም በዚህ ሁለት ቀናት ውስጥም በኦሮሚያ ክልል ሰበታ የሚባል አካባቢ ሄጄ ነበር። አንዲት እህታችን እዛ እጇ በፋብሪካ ስራ ላይ ያለች እጇን ማሽን ቆርጧት በጣም ስቃይ ውስጥ የምትገኝ እህት ናት። እሷም አይቻት መጥቻለሁ። የነበረችበት ቦታ እጅግ በጣም አስቸጋሪ እና አስከፊ ሁኔታ ላይ ነው። እንግዲህ ይችን እህታችን በዚህ ሰዓት በጣም እያስለቀሳት ያለው ነገር ነገ ልጄን ወልጄ እንዴት ማሳደግ እችላለሁ ወይም ደግሞ ልጄን ለሰው እሰጣለሁ ብላ ስለምታስብ ጭንቅላቷ በጣም እየተጨናነቀ ያለው በጣም የምታለቅሰው ሁኔታ ይሄ ነው። ስለዚህ ነገ ይችን እህታችን ልጇን ወልዳ በስነ ስርዓት ልጇን የምታሳድግበት ሁኔታ እንደሚፈጠር ደግሞ ምንም ጥርጥር የለኝም። ልጅ ያላችሁ ደግሞ የእናትነት ስሜት ታውቁታላችሁ። እናት ልጇን ወልዳ ለሰው እሰጣለሁ ብላ ስለምታስብ በምን አስተዳድራለሁ ልጄን በምን አሳድገዋለሁ ብላ ስለምታስብ ውስጧ በጣም ጭንቀት ላይ ናት ያለችው እና በጣም እያለቀሰች ነው ያለች። እንዳጋጣሚ የፌስቡክ ገጼ ላይ ከሁለት ወራት በፊት የሆነ ጽሁፍ አስፍሬ ነበር እና እስከዛሬ እየሰራው ያለሁት እኔ እዚሁ እኔ ባደግኩበትና በተወለድኩበት አካባቢ ነው። በጣም በዛ ሰዓት ደግሞ እጅግ በጣም በሚገርምና በሚያሳዝን ሁኔታ ከኦሮሚያ ክልል እንዲሁም ከወሎ አካባቢ በጣም ሩቅ ከሆኑ ቦታዎች በተደጋጋሚ ተደወሉልኝ። የተለያዩ ምስሎችም እጅግ በጣም የሚያሳዝኑ ችግር ውስጥ ያሉ ሰዎች በፎቶ ይላክልኛል።
ውስጤ ላይ ያለውን ስሜት በፌስቡክ ገጼ የግሌ ሚኪና በኖረኝና እነዚህ የተቸገሩና ስቃይ ውስጥ ያሉ ሰዎችን ህጂ ባየኋቸውና ደስ ባለኝ የሚል እንትን ነበር። ነገር ግን ይህንን ነገር ወደ ሶሻል ሚዲያውን ወጥቶ በፌስቡክም በዩቲዩብ ማነጋገሪያ ሆኖ ነበር። ምናልባት ለዚሁ ምክንያት ሆኖ ይሆናል ብሬክስ እንደዚህ አርገው ሜክና ግዙልኛል ምናምን ወደሚል ወደላ ነገር ተቀይሮ አጀንዳ ተይዞበት ማለት ነው ሶሻል ሚዲያ ላይ ሲወራ ነበር። ከዛ በኋላም ወዳጆቼ አድናቂዎቼ በተለያየ ሀገር ላይ በሀገርም በውጭም የሚኖሩ ኢትዮጵያውያን እህት ወንድሞቼ አንተ ይሄንን ባትልም ብትልም እንኳን ባትላ አይደለምና ብትልም እንኳን ችግር የለውም የተቸገሩና ስቃይ ውስጥ ያሉ ማህበረሰባችን ለመርዳት ከሆነ ድረስ ምንም አይደል ብለው እነሱ እንግዲህ የሚወዱኝ የሚያከብሩኝ የሚወዳቸው የማከብራቸው በተለያየ ዓለም ላይ የሚኖሩ የሚያቆኝ ሰዎች የሚችሉትን በተለይ በዚህ ሰዓት አስቸጋሪ ጊዜ ላይ ነው ያለነው። ሁሉም ሰው ስራ ፈቶ በኮሮና ምክንያት ቤት ተዘግቶ ነው ይዋል ያለው። ነገር ግን ስራ የለንም ብለው ሳይጨነቁ የሚችሉትን በማገዝ ይሄንን መኪና እንዲገዛ ትልቅ አስተዋጽኦ አድርገዋል ማለት ነው። መኪናው ሃይሎክስ ነው። እንግዲህ በተለያየ ኢትዮጵያ ክፍል ተዟዙረን ወደ የተለያየ ገጠር ላይ ገብተን ለመስራት የምንጠቀመን መኪና ናት ብለን ያሰብናት ናት እንግዲህ የተገዛችው። ስራውም እንግዲህ በቅርቡ ትጀምራለች ብለን እንገምታለን። አሁንም ቢሆን ብሬክስ በየበረሃው እየዞረ በየመንደሩ ያወደቁ እናቶችንና ወንድሞችን የሚያነሳ ወንድማችን ነው። ስለዚህ በየትኛው መንገድ ይሄ ልጅ በመንግስት ደረጃ ባይደገፍ በማህበረሰቡ ደረጃ ባይደገፍ እኔና እናንተ ደግፈ ነው ጥሩ ደረጃ ቢደርስ ምን ተቀመውኛ ነው። ብሬክስ እንኳን ደስ ያለህ፣ ላንተ ከዚህ በላይ ይገባሃል። እግዚአብሔር ደግሞ የተባረከ ያርግልን። ይሄ መኪና የተቸገሩትን ሁሉ መደግፍበት ያድርግልን ብለን ነው ምንመኘው። በመጨረሻ ማስተላለፍ የምፈልገው መልእክት እንደዚሁ ብዙ መልካም የሚሰሩ ሰዎች አሉ። በየቦታው ሚዲያ የማያውቃቸው ብዙ ሰዎች አሉ። በራሳቸው በግላቸው እየተንቀሳቀሱ የሚሰሩ ማለት ነው። መልካምነት ለራስ ነው፣ በጎነት ለራስ ነው። ነገ ሁላችንም የሚገጥመን ነገር አናውቅም። እኛ የሰው ልጆች ነን። የሰው ልጆች እስከሆን ድረስ ደግሞ ተሰባሪዎች ነን። ስለዚህ ዛሬ የተቸገሩ የተጨነቁ ችግር ውስጥ ያሉ ህመም ውስጥ ያሉ ዜጎቻችን፣ ቤተሰቦቻችን፣ ወገኖቻችንን ለመርዳት ምንም የሚያግተን ነገር የለም። ሰዎች እስከሆን ድረስ በችግር ውስጥ በስቃይ ውስጥ የሚገኙ ማህበረሰቦቻችን መርዳት ማገዝ ግዴታችንም ጭምር ነው እና በተለያየ ቦታ ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ እንደዚህ የተቸገሩ የስቃይ ውስጥ ያሉ ወገኖቻችሁን ትረዷቸው ዘንድ በፈጣሪ ስም ማጸናለሁ ማለት ነው። እኔም ካሁን በኋላ በተለያየ የኢትዮጵያ ክፍል እየተንቀሳቀስኩ ይህንን በጎ ስራዬን እቀጥላለሁ። እስከዛሬ ደግሞ ከጎኔ ሆናችሁ በሀሳብ በተለያየ ነገር እየደገፋችሁኝ ያላችሁ ኢትዮጵያውያን እህት ወንድሞቼም እጅግ በጣም ከልብ አመሰግናለሁ። መልካምነት ለራስ ነው፣ በጎነት ለራስ ነው። ይህንን በጎ ስራችን ደግሞ እንቀጥል እላለሁ። አመሰግናለሁ።